Okay, so let's start. So that today's session is going to be about PVC. If you are familiar with it, PVC is just a data version control system. It's open source and it's used to track our data sets, our pipeline or model. ላይክ ለስፔሻሊ ላርጅ ፋይል በሆነበት ጊዜ ጊትሀብ ላይ ምን አለን ላይክ ላርጅ ፋይል ትራክ ይባል አለን። ግን ላይክ ዘ ፕሮብሌም ዊዛት ኢዝ በጣም ተቋርጠ ይቆራረጣል ድምፅ። ኦ እሺ፣ አሁንስ? አሁን አሪፍ ነው። አሁን አሪፍ ኦኬ ኦኬ ዲቪሲ ጥቅም ምንድነው? ኦቨር የጊትሀብ ኤልኤፍሲ ላይክ ይሄ ላርጅ ፋይል ትራክ ለማድረግ የምንጠቀምበት አለ አይደለ? ለጊትሀብ እሱ ትራክ የምናደርግበት አደገ ነገር ሁሌ ጊትሀብ ላይ ወር ደግሞ ጊት ላይ ብቻ ነው የሚቀመጠው። ይሄኛው ግን በሎካል ላይም በሪሞት ላይ ማስቀመጥ እንችላለን። ሶ ኢትስ ሞር ኩዊከር እና ደግሞ ሴፈር ይሆናል ማለት ነው። ኤኒዌይስ ላይክ ዲቪሲ ላይክ ኦፕን ሶርስ የሆነ ሲስተም ፎር ትራኪንግ ቼንጅ ቱ ዴታ ኦቨር ታይም። ግን ይሄ ለዴታ ብቻ ሳይሆን ለሞዴልም ይሆናል ኦር ደግሞ ለፓይፕላይንም ይሆናል። አሁን ላይ ግን ለአሁኑ የምንጠቀመው ለዳታ ሴት ብቻ ስለሆነ እሱ ላይ ፎከስ አድርገን እንሰራ። ላይክ ጀስት አስ ሪፈረንስ ግን ላይክ ዊ ኮል ዲቪሲ ማለት ዴታ ቨርዥን ኮንትሮል ነው። ግን ቨርዥን ኮንትሮሉ የሚደረገው በጊትሀብ ማለት ሶሪ በጊት ነው። ኢትስ ቢውልድ ኦን ቶፕ ኦፍ ጊት ሶ ቨርዥን ኮንትሮል አለው እንላለን። ግን ላይክ የራሱ ሳይሆን የጊት ነው የሚጠቀመው ማለት ነው ቨርዥን ኮንትሮል። ኤኒዌይስ ሶ ዊ ጀስት ዩዝ ኢት ቱ ሲ ሁ ሜድ ቼንጅስ ቱ ዘ ዴታ ዌን ኤንድ ዌር ላይክ ዋይ የሚለው አሁን ላይክ ሁ የሚለው ላይክ ማን ቼንጅ እንዳደረገ ያሳየናል፣ መቼ እንደተደረገ ያሳየናል። እና ደግሞ ዋይ የምትለዋል ደግሞ የኮሚት ነች። ላይክ በኮሚት ደግሞ ያደረግነውን ነገር ያሳየናል። ኤንድ ኢቨን ዋት ራሱ ሊያሳየን ይችላል። ሶ ኢትስ ዩዝ ቱ ትራክ ቼንጅስ ቱ ዴታ ሴት ለሞዴላችን የማችን ለን ሞዴል ካለን እና ደግሞ ለፓይፕላይናችን ይጠቅመናል። ይሄኛውም ይረዳናል፣ ሪፕሮዲስ ለማድረግ ይረዳናል። አንድ ኤክስፐሪመንት ወር ደግሞ የሆነ ፕሮጀክት እየተሰራ ከሆነ ያንን ፕሮጀክት ሪፕሮዲስ ለማድረግ ለሌላ ሰው ሰተ ነው ሪፕሮዲስ ለማድረግ ከፈለጉት ይችላሉ። ፕላስ ደግሞ ኮላብሬት ለማድረግ አሁን ስፔሻሊ ሪሞት ሆናችሁ በምትሰሩበት ጊዜ ዴታው ትልቅ ከሆነ እዛ ዴታ ላይ ሁሌ መላላክ አይኖርባችሁ፣ ወይ ደግሞ ጊትሀባችሁ ላይ እያስቀመጣችሁ ላይክ ሴፍ ባልሆነ መንገድ ከምትሰሩ በዲቪሲ ሪሞት ላይ አርገታችሁት ከዛ በኋላ ሪሞት ሆናችሁ መቀበል ይችላላችሁ ማለት ነው። ሶ ፑሽ እና ፑል እያደረጋችሁ ልክ እንደ የጊትሀብ እንደምናደርገው ይሄኛው ላይ የምናደርገዋል። ሶ ከሱ ተጨማሪ ደግሞ ሪቨርት ማድረግም ይቻላል። ላይክ አሁን ለምሳሌ ዴታችንን ላይክ ክሊኒንግ እየሰራን ይሆናል፣ ወይ ደግሞ የሆነ ማኒፕሌሽን እየሰራን ይሆናል። ከዛ በኋላ ያንን ማኒፕሌሽን ከሰራን በኋላ ኢፍ ዊ ፊል ላይክ የሰራነው ነገር ልክ ያልሆነ ዳታውን ከአዲስ አምጥተን ላይክ መስራት የጠበቅብን ዊ ካን ጎ ባክ ልክ እንደ የጊትሀብ ላይ እንዳለ ሶሪ ጊት ላይ እንዳለ ጊትሀብ ሳይሆን ጊት ላይ እንዳለው ዊ ካን ጎ ባክ ቱ ቨርዥን ዳት የምንፈልገው ከዛ ደግሞ ድጋሚ መስራት ይቻላል ማለት ነው። ሶ ዊ ዊል ሲ እንዴት እንደምናደርግ እነዚህ ሁሉንም። ሶ ዘ ኪ ፊቸርስ ኦፍ ዲቪሲ ኢንቴግሬትስ ዊዝ ጊት ፎር ኮድ ኤንድ ዴታ ትራንስፎርሜሽን። ሶ እንደነገርኳችሁ በጊት ላይ ነው የተሰራው። ሶ ዘ ቨርዥኒንግ እየተሰራ ያለው ጊት ነው። ኢት ሃንድልስ ላይክ ላርጅ ፋይል ሰፊሽንትሊ ኢቨን ሞር ዛን ጊት ኤልኤፍሲ ፕላስ ኢትስ ላይክ ኢኔብልስ አስ ቱ ሪፕሮዲውስ ኤክስፐሪመንትስ ኤንድ ሰፖርትስ ኮላቦሬሽን ኦን ኤምኤል ፕሮጀክትስ። ሶ ምንድናቸው ችግሮቹ እና ላይክ ዲቪሲ የሚቀርፍበት መንገድ ምንድናቸው የሚለውን ስናይ ቻሌንጅ አደገኛ ነገር ላርጅ ዴታ ሴት በምንሰራበት ጊዜ ማኔጅ ማድረጉ በጊት ኢትስ ሃርደር። ፕላስ ደግሞ ላይክ እሱን ብቻ ሳይሆን ኤቭሪቲንግ ላይ ስለሆነ ትራክ የምናደርገው ላይክ ቨርዥኑን ለመመለስ የእሱን ብቻ ልንቸገር ይችላል፣ የዴታውን ብቻ
ፕላስ ኢን አዲሽን ቱ ዛት ደግሞ ሪፕሮዲስ ለማድረግ ይከብዳል እና ደግሞ ኮላቦሬሽን ለማድረግ የዴታ ሃንድሊንግ ጥሩ ስላልሆነ ኢትስ ኤ ቢት ሃርድ። ሶ ዲቪሲ ለዚህ መፍትሄ ያለው ማለት ነው። ሶ ኢፊሽንት ዴታ ትራኪንግ ኤንድ ቨርዥኒንግ አለ ፎር ዴታ። ኦፍኮርስ እንደነገርኳችሁ ለዴታ ብቻ ሳይሆን ለኤምኤል ሞዴል ይሆናል፣ ለፓይፕላይን ይሆናል። ግን አሁን ይሄ ጋር ነው የምናየው። በሌላ ጊዜ ደግሞ ላይክ እንዴት ኤምኤል ሞዴልን እና ፓይፕላይን ትራክ እንደምናደርግበት እናያለን። ከዛ ላይክ ኢናችን ቱ ዛት ኢትስ ኢንቴግሬሽን በጣም ቀላል ነው ከወርክ ፍሎችን ጋር። ዘ ሴም ኮማንዶቹ ራሱ እናያቸዋለን። ዘ ሴም አስ የጊት ጋር ተመሳሳይ ናቸው። ፕላስ ኢትስ ሲምፕለር ቱ ሼር ኤንድ ኮላብሬት። ፕላስ ደግሞ ኢት ፋሲሊቴትስ ኤክስፐሪመንት ሪፕሮዲስ ሪፖርት ለማድረግ ቀላል ያደርጋል ማለት ይሆናል። ሶ ለቤኔፊታቸው ምንድን ናቸው? የመጀመሪያው ቨርዥኒንግ ነው። ሶ ትራኪንግ የምናደርግበት ቨርዥን ኮንትሮል ነው የምንለው፣ ሪፖርት ለማድረግ ኮላቦሬት ለማድረግ ስኬል ለማድረግ እና ዴታ ኢንቴግሪቲ እንዲኖረን ነው። ሶ ላይክ ወደፈለግንበት መሄድ ስለምንችል ላይክ የሆነ እየሰራን ኢፍ ዊ ሜድ ሚስቴክ ላይክ ከመጀመሪያ ሳይሆን የምንጀምረው ሪቨርት አድርገን ወደኋላ እንሰራለን ማለት ጊት ላይም እንደምናደርገው ቼክ አውት ብለን እንደምናደርገው። ሶ ቢፎር ዊ ጎ ሂር ኢዝ ኤቭሪቲንግ ኦዲብል፣ በደንብ ይሰማል? ጥያቄ አላችሁ እስካሁን ባለው ላይ? ሶ ኤቭሪቲንግ ኢዝ ክሊር እስካሁን ባለው? ኦኬ። ሶ እዚህ ጋር ላይክ ሲምፕል የሆኑ ላይክ የመጀመሪያ የምንጀምርባቸው እንትኖች ናቸው፣ ኮማንዶች ናቸው። ዲቪሲ ዩኒት የመጀመሪያ ኢኒሻላይዝ ለማድረግ ዲቪሲ ጌት ኦር ፑልም ማድረግ እንችላለን። ሪትሪቭ ዴታ ኦር ሞዴል ካለበት ከስቶሬጁ ወደ ሎካል ለማምጣት ዲቪሲ አድ ላይክ ትራክ ለማድረግ ያንን አድ ነው የምናደርገው። ከዛ ደግሞ ሪሞት ሎኬሽን ይኖረናል። ሪሞታችን በሎካል ላይም ሊሆን ይችላል፣ ኦር ኢቨን ደግሞ በሪሞት በጉግል ድራይቭ ሊሆን ይችላል፣ በአማዞን ዌብ ሰርቪስ በኬት ሊሆን ይችላል፣ ኤስ3 ላይ ኦር ኢቨን በአዥሬ ላይ ሊሆን ይችላል። እሱንም ሪሞታችንን ማስቀመጥ እንችላለን። ከዛ ፑሽ ላይም ፑል አለ ዳውንሎድ ለማድረግ እና ፑሽ ለማድረግ። ከዛ በኋላ ደግሞ ቼክ አውት ደግሞ ጀስት በኮሚት ሃሽ በሃሹ ተጠቅመን ወደዛኛው የምንመለስበት ነው። እንዴት እንደምናደርገው እሱንም እናያለን። So some of the best practices ምንከተላቸው ኦር መከተል ያለብን እናዋናቸው ኮሚት ማድረግ በተደጋጋሚ ፕላስ ዩዝ ክሊር ሜሴጅ የሰራችሁትን ነገር ላይክ የመጀመሪያው ዴታ አለ። ከዛ በኋላ ክሊንስ ታደረጉ የሆነ ነገር አድርጋችኋል። ከዛ ይሄን ይሄን አድርጌያለሁ ብላችሁ ኮሚት ማድረግ ፕላስ ደግሞ ትልልቅ ነገር ትልልቅ ፋይል ሲሆን ከጊት በላይ ዲቪሲ መጠቀም ኦርጋናይዝ ማድረግ አውቶሜሽን ላይ ዲቪሲ መጨመር እንችላለን። የዲቪሲን ኮማንድ ፕላስ ሬጉላርሊ ፑሽ ኤንድ ፑል ዴታ ልክ ይሄ ሁሉም ላይክ ጊት ላይ በምንሰራበት ጊዜ የምንጠቀማቸው ናቸው። ሲንስ ዲቪሲ ኢዝ ቢልት ኦን ቶፕ ኦፍ ጊት ሴም ቲንግ ነው የምንከተላቸው ማለት ነው። ኦኬ ሶ ቅድም እንዳልኳችሁ የሎካል ላይክ ሪሞታችንን በሎካል ማድረግ እንችላለን፣ ኦር ደግሞ በሪሞት ማድረግ እንችላለን። ሪሞትን የምንላቸው እነማን ናቸው? ሶስት ነው ያሉን። አይ ቢሊቭ ጉግል ድራይቭ አለ ዊች ኢዝ ኢዚየር ቱ ሴት አፕ። ከዛ በኋላ ደግሞ የኤዲብሌዝ የአማዞን ዌብ ሰርቪስ ደግሞ ኤስስሪ ፓኬት አለ እዛ ውስጥ ማስቀመጥ እንችላለን። በሶስተኛነት ደግሞ አዙር እነዚህና የሎካል ስቶሬጃችን ለመዋት በፒሲያችን ላይ ሪሞትን ፒሲያችን ላይ በሎካል ላይ ማድረግ እንችላለን። ሁለቱን እንዴት ነው የምናደርጋቸው? ማለት ምድራቸው ልዩነታቸው እና አንዱ በአንዱ ላይ ያለው ቤኔፊት ሰው የሎካል ኢዚየር ሴታፕ ኔትወርክ አይፈልግም፣ አውቶንቲኬሽን አይጠይቀንም፣ ኢትስ ኢዚየር ቱ ሃንድል እና ደግሞ ቺፐርም ነው። ምንም የምንከፍለው እንትን የለም፣ ፍሪ የሆነ እንትናችን ላይ ስለምናስቀ። ግን አሁን ለምሳሌ ለቲም ኮላቦሬሽን አይሆን፣ ምክንያቱም ሎካል ስቶሬጅ ላይ ከሆነ የምናደርገው ሪሞቱን ፑል በሚያደርጉበት ጊዜ ምንም አያገኝ፣ ምክንያቱም ዜሮም ታፕ አክሰስ ቱ አወር ሎካል ማሽን ማለት ነው። ኢንአዲሽን ቱ ዛት ዳታ ይዝናት ባክድ አፕ ኤክስተርናሊ ፕላስ ደግሞ በስፔሳችን ወይ ደግሞ በሎካል ዲስክ ስፔሳችን ላይ ይወሰናል። ግን ሪሞት ስቶሬጅ ካደረግናቸው ሪሞት
ስናደርጋቸው አክሰሰብል ባይ ኦል ቲም ሜምበርስ ዴታ ኢዝ ባክድ ሰኪዩርድ ስኬለብል ስቶሬጅ ኦፕሽንስ ፋሲሊቴት ኮላቦሬሽን ላይክ በቀላሉ ኮላቦሬት ማድረግ ይችላል። So that's it for the introduction. ጥያቄ አላችሁ? ጥያቄ ካለ I think we can move to the demo. So any questions guys? Hello, yeah, clear no? Okay. Yes, sir. On top of GitHub, no, Mr. Rashid, no, let them send an answer. No, GitHub, I don't know. Git. On top of Git, no, okay. Yeah, yeah, okay. ኦኬ አይ ላስተካክል ብዬ ነው ቀጥለው ሶሪ አቋረጥኩ ያ አይ ግልጽ ነኝ ቅድም አይ ጊታብ የራሱ ኢንቴንሽን ስላለው ነው እንጠቀመው ስለነበረ ኦን ቶፕ ኦፍ ጊታብ ያልኩ መስሎኝ ኮንፊውዝድ ነው ኦኬ እንደዛ ከሆነ ኖ ኖ ጊታብ ሳይሆን ጊት ያ እሺ ሶ ኢፍ ኤቭሪቲንግ ኢዝ ክሊየር ሌትስ ሙቭ ቱ አይ ቢሊቭ ዘ ዴሞ ሶ ከስክራች ነው የምንሰራው So let me just sorry. Let me just wow. እንትን ላይ ግን የስ አብራ ቪዥዋል ስቱዲዮ ላይ ብናየው ወይ እንትን ላይ ብናየው አዎ አይ ገና ክሬት ያደረኩ ነው ሪፖ ገና ክሬት ማለት ፎልደር ክሬት ያደረኩ ኦኬ ሶ ኤምፒቲ ፎልደር ነው ያለን So we just have an empty fog folder. Kaza zust and then again menu nifter via local storage action. In our and the button bora. Kaza wadam menu nifter. Let's say the DVC. Okay. Then. Let's move to the DVC, so DVC tutorial, and then, yeah, it's just a neat mark. So, yeah, no, just now, we're just creating virtual environment. And then let me just. Sorry. So we're here. Let me just install. DVC, DVC, let's say G drive and Atlas. So, here now we done, it's Kazarres, let me just, okay, so let me just create notebook folder and then now we edit it. And another one, yeah, not yet. Then let me come here. So I already have
ዳውንሎድ አድርጌዋለሁ ዘዴታ ሴት ወይም ኤክስትራክት ዲስ ዋን ቱ ስታርት ኦኬ Okay, so let's start. Okay, so so far we just created the ፎልደሩን ክሬት አደረግን ከዛ ኢኒሻላይዝ አደረግን ዊ ኢኒሻላይዝድ ጊት እዚህ ፎልደር ውስጥ ከዛ በኋላ ዊ ኢኒሻላይዝድ ዊ ጀስት ኢምፖርትድ ኦር ኢንስታልድ ዲቪሲ እና ደግሞ ዲቪሲ ጂ ድራይቭ ሶ ይሄኛው ከጎግል ድራይቭ ጋር ለማገናኘት እና ደግሞ ፓንዳስ ሶ ሌትስ ሌላ ምን ጨምር ያ ከዛ በኋላ እዚህ ጋር ደግሞ ዴታችንን አስገባል ሶ I think now we can start. So okay, I think I need to start. Okay. And then let me, I think the text is on a low. Let's define a data frame which takes a read sees read. And I think it's not really even not a go. So. Okay. And the dilemma meter is let's see. Okay, it's taking yeah. Okay. So the dilemma meter is slash now. So Okay. Oh. Yeah, okay. So Ridyarg, yeah, okay, so this is our data, so in data function. Okay, so the CSV is going to be a CSV is going to be a so pd dot because I think let's see into much description of channel manager let's subscribe so let's aim for it yeah okay so we do have lazin internet so for our bank ihen yaralle so non values chalu mat adala so we have non values so የመጀመሪያ ቨርዥናችን የሚሆነው እንደዚህ ካለ non values አሉ አረከው ከዛ በኋላ ደግሞ ቨርዥኑን ቀይርና we're going to make it non value ደግሞ ይሄ ነው
ሪፕሌስ አድርገን ሶ የመጀመሪያው ወደ ሲኤስቪ ቼንጅ እናድርገው። ምክንያቱም የምንሰራው በሲኤስቪ መስራት ስለፈለገ ኦፍኮርስ እንትን አይደለም ግዴታ አይደለም ግን ሶ ዲኤፍ ዳት ቱ ሲኤስቪ ያ ሶ እዛው ፎልደር ውስጥ ዴታ ሴት ውስጥ ሲኤስቪ የሆነ ኢንዴክስ የሌለው ሌት ሴቭ ኢት ሶ እዚህ ጋር ሴቭ እያደረግን ነው ማለት ነው። Okay, so it's done. So we do have so the data set the CSV alone that is started. So the next thing we're going to know, we're going to initialize the DVC. It's called the initializer, no? So DVC init. So initialize the arcilinal folder action most in the material cigar dot. ይሄኛው ኮሚት እናደርገው ሲ ኦኬ ሲ ዳን Yeah, okay. So inshallah is again commit again. So ahun jamaat. So we have initialize DVC the folder action list as the report to bazinga ball of folder action structure list as a bohala commit argano initialize argan as a bohala remote action set. So remote ያሰብነው ምንድነው ይሄኛው ለማድረግ ነው። ሶ ሪሞት ሎካላችን ሪሞት ሎኬሽናችን ስቶሬጃችን አንደኛ በሎካል ላይ ያለ አንደኛ ደግሞ በሪሞት ላይ ያለ ሶ ሪሞቱ እዚህ ጋር ነው ያለ። ሶ ይሄኛው ፎልደር ነው ያሰብነው። ዩ ሃቭ ቱ ሜክ ሹር ይሄኛው የሎካል የሪሞት ስቶሬጃችሁ አውትሳይድ ኦፍ ዘ ሪፖ እንደሆነ። ሶ ሪፖችን ይሄ ነው ዘ ዲቪሲ ቱቶሪያል የሚለው ከሱ ከሱ ጋር አይገናኝም። ይሄኛው ነው ለማድረግ የፈለገ ይህም ብቻ ነው የምሞ guys okay is it good now ish so kemin gwa ne tequarato like mun gwa tequarato ketin yo galim limeles like if someone can tell me kaza ga tamalshi ils okay ska commit base sama neber okay ሶ ኮሚት አደረግን። ከዛ በኋላ የሎካል ስቶሬጅን አድ ልናደርግ ነው የፈለግን። ሶ ኢን ኦርደር ቱ አድ አው ሎካል ስቶሬጅ እኔ ዘ ሎካል ስቶሬጅ ማለት ነው።
የሎካል ስቶሬጃችን ሹድ ቢ አውትሳይድ ኦፍ ዘ ሪፖ። አሁን ይሄኛው ትራክ እየተደረገ ነው በጊት አይደለ? እሱ ላይ ሳይሆን ከሱ ውጭ፣ ምክንያቱም ዱፕሊኬት ይሆንብን። ይሄኛውንም እዛው ካደረግ ነው ዱፕሊኬት ነው። ይሄኛው ከፈለጋችሁ የፈለጋችሁ ይሆናል፣ ምንም ችግር የለም። ጀስት ጊቭ ኢት ዘ ኔም፣ ትክክለኛ ስም መስጡት እንጂ ሌላ ችግር የለም። የሎኬሽኑ ማለት ነው። እሱን ነው ለመጨመር የፈለኩትኝ። ሶ አም ጎነ ሴይ ዲቪሲ ሪሞት አድ ንን ማይነስ ዲ። ሶ ከዛ በኋላ ሎካል ስቶሬጅ ሎካል ስቶሬጅ ን አም ጎነ አድ የሎካል ስቶሬጅን ቡክንትን ሎኬሽን ሶ ኢትስ ኦን ዲፎልታችን ምን ጋር ሆነ? የሎካል ስቶሬጅ ዲፎልት እዚህ ጋር መታችሁ ኮንፊግ ላይ ማየት ይችላላችሁ። ፎር ሪሞት የሎካል ስቶሬጅ የት ነው የሚሆነው? ያለበት ቦታ ማለት ነው። Okay, let's go back. So just editing one. So let me just commit this one as well. Configure. It's okay, just want to allow like that one again. Okay, so we have done this. Oh. Okay, it's okay. That's not a good one. And the lad another call. Okay, because I've all I'm doing another go. Let me just add another go. DVC add so data chin mikigo munu ga no so data so data slash data set dot csv so izi gar mun arago add arago malet so izi gar metachu bitayut andenya neger DVC lay on the data bitayut so izi gar mun meta data set dot csv dot DVC so ይሄኛው ነገር ትራክ እየተደረገ ነው ማለት ነው። ካውን ባላ ምን አለ ኮች ኢንጂን እንዳለ ትራክ ይደረጋል። so let's push እናልከው። so እዚህ ጋር እስካሁን ድረስ ምንም የለንም የሎካል ስቶሬጃችን ላይ። let's say DVC push so push ተደረገ ማለት ነው። so እዚህ ጋር ፋይል አለ MD5 ከዛ 9C ከዛ በኋላ ደግሞ ሃሽ አለ። ሶ ይሄኛው ብንከፍተው ምንም የሚያሳየን ሴንሰብል የሆነ የለም። በኋላ ላይ ፑል ስናደርገው ነው የሚሰራው። ሶ ይሄኛው ፑሽ ተደረገ ከአሁን በኋላ ያለው ነገር እንዳለ ኢትስ ጎይንግ ቱ እንትን ያደርገዋል ማለት ነው። ኢትስ ጎይንግ ቱ ትራክ ያደርገዋል። ሶ ላይክ አንድ ነገር ደግሞ እንድንጨምር የምፈልገው what if we want to add remote ሆኖ G drive ላይ ቢሆን እስካሁን ድረስ የተጠቀሙ ነው በሎካል ነው። እስካሁን ድረስ ክሊር ነው ጋይስ? አሁን ይቋርጣል ይቋርጣል። አሁኑ ኔትወርክ ልቀይረው። ኦኬ አሁን ይቻላል። ቋርጣል ስቲል ጋይስ። ኦኬ ኦኬ ላይክ ስቲል ተመሳሳይ ስለሆነ
ሶሪ ኦኬ ሶ ተመሳሳይ ስለሆነ ሞስት ኦፍ ዘ ቲንግ ሌትስ ጀስት ሲ ላይክ ሪሞት እንዴት አድርገን እንደምናደርግ ከጂ ድራይቭ ላይ እኔ እና አይ ቲንክ ዊር ጎና ቢ ጉድ። ኦኬ ሶ እስካሁን ያለው ክሊር ነው እስካሁን ያለው። ኦኬ ሶ ሶ ሌሚ ጀስት ጉግል ድራይቭ ልክፈል ልክፈት ኦም ሳይንድ አውት ኦኬ ሶሪ ሶ ሌሚ ጀስት ክሬት አ ኒው ፎልደር ኔም ኢት ዲቪሲ ሶ ዊ ሃቭ ሂር አ ኒው ፎልደር ሶሪ ለዚኛው ኬዝ ብቻ ሌስ ክሬት ቴስት ፎልደር የቴስት ፎልደራችን ምንድን ነው የሚሆነው? ሌትስ ሼር ኢት ዊዝ ኤቭሪዋን ቢኮዝ ሁሉም ሰው እንዲጠቀም ስለፈለግ ከጉግል ድራይቫችን የምንፈልጋት እችኛዋን ቁጥር ነው ከፎልደርስ ከሚለው በኋላ ያለው አይም ጎነ ሴይ BBC remote add minus D and then you got G drive. Remote and then G drive and then the code. I hope this works. So let's see here on the config ሁለተኛ ለን ማለት ቅድም የሎካል ስቶሬጅ ብቻ ነበር ያለን አሁን ደግሞ የዩአርኤል አለን ሶ ጂ ድራይቭ ከዛ በኋላ የፎልደራችን አይዲ ይሄ አይዲ ነው የምንለው ሶ የፎልደራችን አይዲ አለ ሶ አሁን ላይ ሌት ሴይ ሶ የመጀመሪያ ሰዓት ላይ ኦፕን በምታደርጉበት ጊዜ ኢትስ ጎይንግ ቱ አውቴንቲኬሽን ይጠይቃቸዋል። አውቴንቲኬሽን ከሰጣችሁት ኋላ ኦኬ ሽዳው ኦኬ ቆይ ዩዝ ማይ ፐርሰናል ሜል ኦኬ አውተንቲኬሽን ለምንድን
maybe restricted in one second. Okay, just copy this one. Okay, let's see. Config. So I want to change this one. So it's. Okay, maybe we check this one and the malice out maybe authentication. No, no authentication. We should work. So something. Okay. Okay, let's move because I want to make this out of this. So, change in that countable. So, we already have the change virtual loan. So, let's say, So let me just okay, so we have read the document and then df dot feed none value is zero and then let's see the value. So, the guard, I get a lot to get to move car. So, condemn non values, number now, hulum non value low, non value no. So, change our grammar. Or yet better. Or better, so like a track that I'm going to mention. Okay, this is shy. So let it finish. Okay, so we have made some changes, the DVCI change, so we want to make sure to act so he not track now our new merchant. So we're going to say TBC add again. So data slash data assets
So, Akis Allen, so let's say. Let's push it. Oh, sorry. I'm just checking. So, let's. Don't comment on that. Go. Okay, I know. ሶሪ ሞታችንን ሴት አድርገነዋል። ቅድም ቀይረ ነው ስለነበረ እዚህ ጋር የሎካል ስቶሬጃችንን ዊ ካን ጀስት ይኛው ጂ ድራይቭ ሳይሆን ዊ ካን ሴ የሎካል ስቶሬጃችን ለዛ ነበር እየመለሰ የነበረው። ኦኬ ሶ ሶሪ ሌትስ ፑሽ ኢት። ሶ አሁን ሁለት አለ ማለት ነው። ናይን ሲ ነበር፣ አሁን ደግሞ ስምንት አንዶናል። ሶ በውስጡ ደግሞ አለን ኤምዲ ፋይቭ ናይን ሲ እና ኤምዲ ፋይቭ ኤቲ ዋን ሁለት አይነት አለን። ይሄኛው የራሱ ሀሽ አለው። ሶ አሁን ላይ ሁለት አይነት እንትኖች ነው ያሉ የዴታ ቨርዥኖች ነው ያሉ። ሶ አሁን ይሄኛውን ወደ ጊታችን ፑሽ ማድረግ እንችላለን። ከዛ በኋላ ዊካን ፑል አድርገን ደግሞ ሰው እንችላለን። ሶ አንድ እንድና የፈለግነው ምንድን ነው? ሌት ሴይ የዲቪሲ ቨርዥናችንን በቨርዥናችን ነው እንትን የምናደርገው። ሶሪ ኦኬ ሶ ሁለት አይነት ቨርዥኖች ነው ያሉን። ሶ ኢፍ ዩ ዋንት ቱ ቼንጅ ዩር ቨርዥን ዩ ካን ዱ ኢት ሂር። የመጀመሪያችን የሊክ የጊት ኮማንዳችን የጊት ኮሚታችንን በማየት ማድረግ እንችላለን። ዊ ሃቭ ኦልሬዲ ሜድ ዘ ኮሚትስ። ሶ ለምሳሌ So, let's say so we can see here ያደረግናቸውን ነገሮች የመጀመሪያዎቹ ምንድን ናቸው? ፋይናል ቼንጅ ብለን የሰራ ነው አለ፣ ኮሚት ነምበሩ አለ፣ እዚህ ጋር ደግሞ አሁን ላይ የሰራ ነው። ኦኬ አንድ ብቻ ኮሚት ነው ያለን።
Sorry guys, I'm stuck here, I guess. So on that is what I can open it, I think. Sorry, let me just, so already Alan, so git log. ሶ ሁለት አይነት ነው ያለን ኢኒሻላይዝ ያደረግንበት እና ፋይናል ቼንጅ ያለበት ግን መሀል ላይ አንድ ቼንጅ እንዲኖር ፈልግ የነበረ ሶ ሌሚ ጀስት ካም ባክ ሂር ሶ ሪሊዝ ላደረገው ነው አም ሶሪ ጋይስ ይሰማላ ትንሽ ስታክ እያደረገ ስለሆነ አይ ዶንት ኖ ቼንጅ አይነት ሶ ጋይስ ይሰማል አላ ፍሪ አይ ጋይስ ሶሪ ትንሽ አይ ቲንክ ቢዚ ሆኖ ዘጋና ወጥቶ ነበረ ለሚ ሪሼር ላድርግና ትንሽ ኢንቴንሲቭ ስለሆነ የዲቪሲ ለዛ ነው ካን ዩ ሲ ማይ ስክሪን ኦኬ ይሰማላ ግን ምኑ ጋር ነው የቆመው ማለት የሚያስታውሰኝ ሰው አለ በጣም ይቅርታል
የሚያስታውሰኝ አለ ላይክ የቆምንበትን ሜይ ቢ ከሱ ጋር እንድንቀጥል። ኦኬ ለሰርድ ኮንት ጉድ ኦኬ። ከዛ ፊት ላይ ሲ የቀደሙን የመጀመሪያውን ቼንጅ ኮሚት ስላላረግ ነው ያለው የሁለተኛው ብቻ ነው። ዳስ ዋይ ወደኋላ እየተመለሱ ያሉት ከዛ በኋላ ወደፊት ይሄዳለን ኮሚት። ሶ ይሄኛው ሹድ ሃቭ ናን ቫሉ ያለው ሶ ሌሚ ጀስት ሴቭ እናደርገው። ሆፕፉሊ ክራሽ ግን ኦኬ ሶ ሌሚ ጀስት ዲቪሲ አድ ዴታ ስላሽ ዴታ ሴት ዳት ሴስ ሶ አድ አደረኩትኝ እንዴን አም ጎነ ፑሽ ኢት ከዛ በኋላ ኮሚት እናደርገዋለን። ሶ ዲቪሲ ፑሽ ሶ ፑሽ ስንለው እዚህ ጋር ሶስተኛ መምጣት አለበት። ከቅድሙ ጋር አንድ አይነት ስለሆነ ከዘጠኝ ሲ ጋር ነው የሚቀራቸው። ኦኬ ሶ ጊት አድ ኤቭሪቲንግ ጊት ኮሚት ዝም ብለን ቼንጅ ስንለው። ኦኬ ሶ ናው ዊ ሹድ ሃቭ ጊት ሎግ የስ ወዛር ኩሽን ላይክ question is that a question okay so let me just so እነዚህ ናቸው changes የሚላሉ አሁን ያደረግነው plus ደግሞ final change አለ so ይሄኛው ነው የምፈልገው ብለን እናስብ so I'm going to do hang on for p copy and then git checkout this one and then dvc checkout so change una play yaraga wada hala yemeles wala wala adala so qedem yalle data shi no now when we do sorry I think it's a bit miss so df2 so ይሄኛው excel ቀድም ያወጣ ነው አይደለ so አሁን df2 አችን let's info shall I yeah so አሁን ስናነበው እንደ ቅድሙ ይሄኛው መደገም የለበት ምክንያቱም ወደ ኋላ ስለመለስ ነው it should be none valueዎቹ የሌሉ መሆን አለበት ምክንያቱም ሪቨርት አድርገን ወደ ኋላ ቼንጅ ሁሉ ያ ሶ እንደምታዩት አሁን እዚህ ጋር ናን ቫሊዎቹ ምንም የሉ ማለት ነው ምክንያቱም ቅድም ቼንጅ ያደረግነውን የናን ቫሊዩ ላይክ በናን ቫሊዩ ቦታ ዜሮን አስገብተናል እና የናን ቫሊዩን ዜሮ ስላስገባ ምንም አይነት ናን ቫሊዩ ነው ሶ ሪቨርት አድርገን ማለት ነው ቼክ አውት አድርገን ወደ ኋላ የዴታውን ቨርዥን አየናል። ሶ ኢዝ ዛት ክሊር ጋይስ? ትንሽ መሀል ላይ መቋረጥ ስለነበር ታይም ወሰድ መሰለኝ ግን ኢዝ ክሊር? እሺ አንድ ሰው ብቻ ነው። እሺ ሜይ ቢ ኩዌሽንስ ካካሉ ይቀርል። አይ ትንሽ ዲስትራክት ስላደረገ በመሀል ዲስትራክት ስላደረገ ያ ያ
ያ ኢትስ ኦኬ ምንም ችግር የለውም። ሜቢ የእንትኑ አይ ዶንት ኖ ዋይ ለምን እምቢ እንዳለ አንድ ጊዜ እንሞክረው እና ሜቢ በሎካል እንሞክረው እና ከዛ እሱ ከሰራ እሱን አይተን አይ ቲንክ ኢትስ ጉድ እንደዛ ነው። ቢኮዝ ላይክ ይሄኛው ለኮላቦሬሽን አይመችም። ሶ ለራሳችሁ ለመስራት ይመቻል፣ ግን ላይክ ፎር ኮላቦሬሽን አይመችም። Let me just create a folder and then it's a test. So still okay. It's just a command for folder create an arc. And then this let's call it PVC. And take share an arc for everyone. We can test an arc one, like and that demo, like time column. If everyone has the time, we will do until another goal. ከጊት ላይ እናንተ ደግሞ ኮራክታችሁት ዴታው እናንተ ጋር መገኘት መቻል አለበት። ሶሪ ሶ አይዲያችን ይሄ ነው የሚሆነው። ሌት ሚ ጀስት ቴክ ዲስ ዋን ኤንድ ዴን ሌት ሚ ጎ ቱ ዘ ዲቪሲ ኮንፊግ ኤንድ ዴን ይሄኛውን ላስገባው as I can now, let me call it the G drive remote. So VVC push Nilo. Okay. Should work. Okay. Okay, still yet ago now, I don't know. Maybe you want to answer to what authentication you're at. Then it should work. Okay. So, Sulegan Kushma Maragu, like authentication, like as Chegger and G, Sule Push Maragu, which are. So, Kegitab, let's see. First, let me just create a repo. Let's call it a test PVC. So then copy this one. And then let's say git remotes at region. Let's say so, and then git push into this origin. Oh, okay.
በማስተር ላይ ነው ያለው። ሶ ዊ ኦልሬዲ ሃቭ እዚህ ጋር የሰራናቸውን ነገሮች እንዳላችሁ ራይት። ሶ ኢፍ አይ ዋንት ይህንን ስራ ቢግር ትችላላችሁ። የኛው በማስተር ላይ የተሰራው ግን ጊት ብራንች ማይነስ ኤም ሜክ ሹድ ወርክ ኮንፊግሬሽን። ሶ ይሄኛውን ደግሞ አንድ አዲስ ሌትስ ክሬት አናዘር ዋን ኦን ዊክ ትሪ ሌትስ ክሬት ኒው ፎልደር ኦን ዊክ ትሪ ሌትስ ክሬት ኒው ፎልደር ኮልድ ቴስቲንግ and in this thing click mix three and then let's go to testing and then let's get some clone. Let's go to this one. So here we have so let's try Zigaron when we look at data. Yellow. Right, so if we say DVC pool, it should work. Again, already yaragne yalla no ka point achin ka rasachin like local lay slo hone yalla yallo point mi yaragbet reference mi yaragbet bota the same mon allabet gin since ziga yetekamne yallo ka local lay slo hone ahun lemsali lela so pool argot mi hon noro it's not going to work. ምክንያቱም ማውንት የተደረገበት ፖይንት ዘ ሴም ስለማይ ወይ ደግሞ ዘ ሴም ስትራክቸር ኖሮን ፋይሉም ደግሞ ዘ ሴም ቦታ ላይ ማቀመጣል። ግን ሲንስ ኢትስ ናት ጎይንግ ቱ ወርክ ሶ ለዚኛው ነበረ ሪሞት ስል በግሩፕ ለመስራት ከፈለጋችሁ ኮላብሬት ለማድረግ ከተፈለገ ኦር ኢቨን ኢፍ ዩ ዋንት
ላይክ እዚህኛው ኮምፒውተር ላይ ከሰራ በኋላ ሌላ ኮምፒውተር ላይ ደግሞ ለመስራት ከፈለግኩኝ ሪሞት ላይ ቅድም እዚህ ጋር እንደሞከር ነው በጉግል ድራይቭ ላይ መሆን አለበት ማለት ነው። በጉግል ድራይቭ ላይ መሆን አለበት። አይ ቲንክ ኢትስ ከፖይንት ከቶክን ጋር ነው የሚገናኘው፣ ግን በዛ ነበር መሆን የነበረበት። ግን ይሄኛው ላይ ኢትስ ናት ጎይንግ ቱ ወርክ፣ ምክንያቱም ይሄኛውን አያገኘውም ብያለኝ። ሶ ዳትስ ቅድም ላሳያቸው የሞከርኩት ይሄንን ነበረ። ዘሆል አይዲያ ይመስል የስ አይዲያው አሁን የሆነ ዳታ አይዲያው የሆነ ዳታ ጉግል ድራይቭ ላይ አስቀምጠን ከዛ ሁላችንም ዳታ ላይ እንሰራ ነው። ሶርሱን ጉግል ማድረግ የተፈለገ ዳታው ብቻ ሳይሆን ዳታው ሼር የሚሆን ማለት አሹም ያ አሹ ልክ እዚህ ጋር እንዳለው ይሄኛው እዚህ ጋር ያሉት ሀሾች እንዳለ እዛ ላይ ያስቀምጠናቸው ቢሆን ኖሮ ሼር ማድረግ እንችላለን። እነዚህ የሎካል ስቶሬጅ ላይ ያሉትን አያነበሩ እነዚህ ይሄኛው ነው የሚያነበው። አሁን የዲቪሲ የሚያነበው እነዚህ ናቸው። ይሄኛውን ሀሽ አሁን ብከፍቶ ኦፍኮርስ ኢትስ ናት ጎይንግ ቱ ሜክ ሴንስ፣ ግን እነዚህን ነው የሚያነባቸው። ስቶሬጅ ላይክ በጉግል ድራይቭ ላይ የምናስቀምጣቸው እነዚህ ነበር። እኛ አይደለን የምናስቀምጠው ኦፍኮርስ። ላይክ ቅድም እዚህ ጋር ሴት አፕ ባረግ ነው መሰረት ኢት ዋዝ ጎይንግ ቱ ወርክ ዳስ ዋዝ ሃው እዛ ላይ ይቀመጣል። ከዛ በኋላ ፑል ስናደርገው ማንበብ ይችል ነበር። ሶ ዘ ሆል አይዲያ እሱ ነው። ኢዝ ዛት ክሊር አብርሃም? አልሰማሁም፣ ተቆራርጦ ነበረ መሀል። ኦ ኦኬ። ሶ እያልከ የነበረው ምንድን ነው? ዊ ናት ጎይንግ ቱ ላይክ የምናስቀምጠው ኢትስ ኖት አወር ዴታ ዴታውን አይደለም ድራይቭ ላይ የምናስቀምጠው ሀሹን ነው። ጀስት ዘ ሴም አስ ዲስ ዋን እዚህ ጋር እንዳለው አይነት ሀሽ ነው የምናስቀምጠው። ይሄኛውን ነው የሚቀመጠው። ሶ ማንበብ የሚችለው በዲቪሲ ብቻ። ሶ ዲቪሲ ፑል ስንለው ዴታውን አውጥቶ እዚህ ውስጥ ያስቀምጠዋል። ኢፍ ኢት ዋዝ ሪሞት ሪሞት ከሪሞት ወደ ሪሞት ይሆናል። ይሄኛው ይሄኛውን በሀሽ የተቀመጠው አወር እንትን ናቸው የዴታዎችን ናቸው። ሶ ይሄኛውን ሪሞት ላይ ይቀመጥና ከሪሞት ኮል ስናደርገው ፑል ስናደርገው ይሰራል። ግን አሁን ሎካል ላይ ነው ያስቀመጥነው አይደለ? ሎካል ላይ ስለሆነ ዘ ሴም ስትራክቸር ከሌለው አያነብም፣ ምክንያቱም ይሄኛው ስለሌለ። ወይስ ኢዝ ኢት ሞር ኮንፊውዚንግ? ሶ ሪሞቱ ፕራይቬት ነን ስለሆነ አሁን ይሄኛው ዘ ሴም ስትራክቸር ስላለ ኢፍ ሶሪ ይሄኛው ቅድም የተጠቀምነው ቴስቲንግ ውስጥ ኢንአውት ዴታ አይኖርም። ሶ ይሄኛው ሎካል ላይ ለመስራት ከሆነ ይጠቅማል። ላይክ ሎካል ላይ ለመስራት ስንላችሁ ሼር ለማድረግ ከቲማችን ጋር ሼር ለማድረግ አንችልም። ኦፍኮርስ ኢትስ ናት ጎይንግ ቱ አላው አስ ከዚህኛው ኮምፒውተር ወደ ሌላ ኮምፒውተር ላይ ለመስራት። ግን ኢፍ አወር ላይክ ይሄኛው ትራክ ለማድረግ ቨርዥኑን ኦር ቼንጅ ለማድረግ ፎልባክ ለማድረግ ወደ በፊት የነበረው ቨርዥን ከፈለግን ዊ ካን ስቲል ዩዝ
የሎካላችን ግን ኢፍ ዩ አር ፕላኒንግ ከቲም ጋር እየሰራን በቲም እየሰራን ከሆነ ደግሞ አንድ ኮምፒውተር ላይ እየሰራን ወደ ሌላ ኮምፒውተር ለመሄድ ከፈለግን በጉግል ድራይቭ ላይ ወይ ደግሞ በኤስ ስሪ ብራኬት ላይ ግተን መስራት እንችላለን። So if the authentication works, like the guy we upload our goal, like authentication still work here. Again, store of manara goes still, like data CSV rasun saikhun manara gacho, zigar nda gana cho, hasho chun. So zigar nda gana cho, ya local storage achin na name arret no, kaza pa local storage achin must, kulat version o chalim, ya na NC and ya 81. So እነዚህኞቹ ሃሾች so ማለት ስማቸው ተዋክሽ ካሽ so እነዚህ በመንገባ ጊዜ we can see the data itself. Yeah, already አንዴ እንትን ስለተደረገ ነው okay like let's just see and መንገድ ብቻ okay So still the same. So I will check the authentication because I wanna, we will check. Again, authentication because I'm not sure. I think any, the office, the company's role is around like extra layer of security. So I don't know, but you can try it and because we will try it as a way. Again, basically you will give it a folder ID, which is Kazibo Halalo, Chinyuan. You can copy that. Sorry. Copy our got you soon. ከፈለጋችሁ ቀጥታ በዚህ በዶት ዲቪሲ ውስጥ ዩ ካን ጎ ቱ ዘ ኮንፊግ ሂር ዩ ካን ፋይንድ ኢት ይሄ ላይክ ሪሞት ከዛ ጂ ድራይቭ ሪሞት ይሄኛውን አይዲውን መለየት ኤንድ ዴን ሴቭ ካረጋችሁት በኋላ ይሄኛው የጂ ድራይቭ ሪሞት ነው ሬዲ ከዛ በኋላ ፑሽ በምትሉት ጊዜ ወደዛ ነው የሚወስዳችሁ። የመጀመሪያ ጊዜ ሲሆን አውተንቲኬሽን ይጠይቃችኋል ልክ እንደቀድሞ በት ዩ ካን የእናንተ ላይ ይመጣል ብዬ አስባለሁ። ከዚህ በፊት ይመጣል ነበር አይ ቲንክ አሁን የካምፓኒ ስለሆነ ነው። ዩ ካን ቼክ ኢት። ከዛ በኋላ እሱ ላይ ቼክ የምታደርጉት ምንድነው ፑሽ ካረጋችሁ በኋላ በሌላ ኮምፒውተር ላይ ሆናችሁ ፑል አድርጋችሁ ዲቪሲ ፑል ስትሉት ኢት ሹድ ቢ ኤብል ቱ ፑል ማድረግ መቻል አለበት። ከዛ ዴታውን ማግኘት አለባቸው። አሁን ልክ እንደዚህኛው መሆን የለበትም። So I hope that's clear. Any questions? Or is it clear? Any question, Carmen? Maybe sorry, Mahale acquired Slana Peruba, but I'm finished confusion of the Mamelis channel. Yes, Abra. ምናልባት ሪከርዲንጉ አሪፍ ከሆነ ቶሎ ከደረሰ አይ ቲንክ ይህን ያካተል መሰለኝ ታስክቱ እና ቪዲዮ ሆነ እንትን በለው እንጂ ትንሽ ኮንፊዩዝ ድኛለሁ መሀል ላይ ስለሚቆራረጥ ኦርጋናይዝ ለማድረግ ይቆኛል መግዛት የሌሎች ኦኬ ሜቢ ኦኬ ሶ ሪከርዲንጉን እንየው እና ሪከርዲንጉ ግን ላይክ ሪከርዲንጉ ከምንጠብቅ ሜይ ቢ ኮንፊውዝ የሆናችሁበት ቦታ ካለ ዌ ካን ጎ ስሪ ባጌን ግን ሜይ ቢ ታይም ከወሰደ ኦፍኮርስ ፈጣን ብለ ወይ ዲሞን ሪከርድ ታደረግን ማለት በጣም ሾርት አድርገ ማለት እንደውም አለለ ባባለ አይ ቲንክ እንችላለን ማድረግ Okay, and about this folder, I think we can start. I think the folder of Jumba syllables you are.
So let's just do a quick one. So okay, so ስለሌለ ጨማሪካ ነው። አሁን የሎካሉ ነው የምጠቀመው። ዲቪሲ አለን ኦልሬዲ፣ እዚህ ጋር አለን። ፕሌስ ጀስት ክሬት ፎልደር ኤንድ ኮል ኢት ዲቪሲ ቴስት ኤንድ ሌትስ ሙቭ ቱ ዲቪሲ ቴስት ኤንድ ኢኒሻላይዝ ጊት and then initialize DVC. So git init and then DVC init. So already in your backend, already we have dvc.git, of course hidden slow. So let's just create a folder, make a directory like data mipal and notebook mipal mfdar kaza data chust አሁን ተቋርጧል። ሀውስታት ስቴት ላይክ እድም እንዳደረገ ነው። አሁን ዳን ኦኬ፣ ጥያቄ ስላለ ነው። ኦኬ ሶ አውተንቲኬት የምናደርገው ላይክ ቅድም ልክ እንዳደረግ ነው። አይዲ እንዳስገባንለት ፑሽ ስንለው ዳይሬክት ያደረገናል ብራውዘራችን። ከዛ በላይ ጠይቀና የዲቪሲ እየጠየቀ ነው። አውቶንቲኬሽን ልስጠው ይለናል። ከዛ የስ የምንለው ከሆነ አውቶንቲኬት ሆነ ነው፣ ሌላ ነገር የለም። ኦኬ ሶ ዲቪሲያችንን ክሬት አድርገን ከዛ ዊ ሃቭ ዴታ ኦ ሶሪ ይሄ ሶ ዲቪሲያችንን ክሬት አድርገ ነው። አዎ ዴታ ኢዝ ስቲል ኢን ፒቲ። ሶ ዴታ ውስጥ እናስገባ። So let's extract this one to our desktop. Yeah. Okay, so already our data zigar metwal. Let's say hang down. Like the land on a limb, data set develop because it's going to be a lot easier. ከዛ የሎካል ስቶሬጃችንን እናስገባ። ሶ የሎካል ስቶሬጅ እያሰብኩ የነበረው ዊ ካን እዚሁ ሌላ ፎልደር ነው፣ ግን እዚሁ ነው። ኦኬ እንደዛ ኮንፊውዝ ከምናደርግ ሶ ኢን አወር ዴስክቶፕ ሶ አዲስ ፎልደር ክሬት እናደርጋለን። ዊ ኮል ኢት ሪሞት storage and then we're gonna take the property line. We're gonna take location password. So what I'm gonna do is Major Maria, let's say ትራክ እንዲያደርግልን ስለፈለግኩ ነው። ሶ okay, same git commit minus m, let's say initialize DVC. Okay, so create the regan as in a negative commit. Let's add DVC
remote add minus d. Let's call it local. Local storage, and then the quasis. It's local, local remote storage. Remote storage. So remote actually local storage remote to set her apart. So hang on in dimension, let's say it's at everything and kids it's let's say config. Okay, so scoundrels like scoundrels initialize channel. Yeah. So we're gonna add DVC add, we're gonna analyze the data. We can do is what we can do is let's cigar. Let's import pandas. Let's use that alone and do to make the computer a lot after so on. Okay. So df equals read like it's going to be for dot dots. Slash it's and then it's a text and the denominator is slash sorry pd dot and then ስለጨረሰ በኋላ ኢንፎ ላይክ ለማዋደር እንዲመች ነው እናደርገው። ሶ ኢንፎች ላይ እዚህ ጋር እንደምናየው ዊ ሃቭ ናን ቫልዩ ሶ ሶ ይሄኛው ናን ቫልዩ አለው ሲኤስቪ አለ ኦኬ ኤንድ ዴን ሌትስ ጀስት ኤክስፕሎር ላይ አለው ነው ሰድ So, because I want them to know. Okay. And then, so the same one, but do say CV, I don't know. So, here you know, the one, save look at that. Minimum is countless, minimum, so we have our data. As I want to do, the actual, I do say CV, minimum, I change our algorithms, countless. So maybe if I'm quite alone, maybe total images is here could that better better. Is it clear so far? Okay, good. Okay, so save our equity, scoundrels. Minimum, yeah, it's a layer on again, so I'll name them on a go. Data on Adel Naragon. So here we're going to say data. ምክንያቱም ሪላቲቭ እንትናችን እዚሁ ቴስት ውስጥ ስለሆነ ዊ ካን ሴይ ዲቪሲ አድ ዴታ ስላሽ ዴታ ሴት ዶት ሴስቢ ሶ እዚህ ጋር አሁን አድ አደረገው ሶ አድ እንዳደረገው ምኑ ጋር ነው ማየት የምንችለው የቅድሙን ፎልደር ደግሞ ልንክፈተው ቅድም ክሬት ያደረግነውን ፎልደር ሶ desktop and then we have remote okay so scoundrels add no yaragno sorry add no yaragno so let's push the ladder yaragno ziga lay meta so what we're going to do is let's say kids add everything
git commit minus m add data. So, DVC. Okay. So again, as a wahala DVC push. So አሁን ላይ ፑሽ አርገናል እዚህ ጋር ስንመጣ ሪሞታችን ላይ ቀደም ምንም አልነበረም አሁን ፋይል አለ so md5 ዘይ 9 ሲ ከዛ ይሄ ነው ሃሽ ዋል የራሱ ሃሽ so ይሄኛው ስፔሻል የራሱ ይሆነ so ይሄን አረግን ከዛ በኋላ we're done ለመጀመሪያው ማለት so አሁን ላይ ደግሞ ምን ማድረግ እንፈልጋለን let's say div dots let's say field and now with none value with zero in place so true so ከደም እዚህ ጋር አሉን none valuesዎች አሁን ላይ ግን መኖር የለባቸው so df.info so ምንም የለም so ይሄኛውን save እናልከው of course like and script like and not place on a confused አረጋቸው እንደ አዲስ ነው save እናደርገው ማለት so df so csv so እዛ ላይ change ነው በእናደርገው አይታየን በሐሳብ ነው so on the same file ቀይረ ነው like none value ላይ 0 አስቀምጠን እዛው ፋይል ላይ save ያደርገው ማለት of course አብ ግት ማድረግ ይቻላል ግን like it saves time ለማለት okay okay so ahun lay yallen data yene na yemse adala ahun like csv like okay clear indi yonellen csv un belela notebook indi kfeto so change no ya arag no so ska suras clear change aragin keza save arag adala guys is sound mi kwartach hello okay so i think clear እንዲሆነለ ይሄኛውን እናጥፋው so የመጀመሪያው ዴታችን ይሄን ነበር ናን ቫልዩ ያለው አሁን ያለው ቫልያችን ደግሞ read ነው ያደርገው ሌላ ነገር አላደርገንም read ስናደርገው አሁን ላይ ያለው csv ይሄ ነው so አሁን ላይ ምንድነው እናደርገው let's ይሄኛውን እንዳለ add እናልከው ድጋሚ ላይ ሁሌ change ባደረገን ቁጥር we have to አድማ ማድረግ አለብን so we're going to do is dvc add data ቦታውን ነው የምንሰጠው ከዛ data.csv so it's going to add it and then git add everything oh space more now okay we just want
ኦኬ ከዛ አዳረገን ዴን ጊት ቅድም ስፔስ የፒሲዩ ላይክ የሎካል ስቶሪ ሰርት ስላለ ኮሚት ማይነስ ኤም ላይክ ስፒድ እንዳደረግን ከዛ በኋላ ይሄኛው አለቀ። ሶ አሁን ላይ ዊሃር ኢንክ አርገናል። ከዛ ቼንጁን ፑሽ ማድረግ አለብን። ሶ ፕሪቪሲ ፑሽ። ሶ አሁን ላይ ቅድም አንድ ብቻ ነበር። ኖ ስፔስ ትልልቅ ፋይሎች ስለሆኑ ነው ጋይስ፣ ሶሪ። ሌሚ ጀስት ዲሊት አ ካፕል ኦፍ ሞር ቲንግስ ሞር ስቲል ፉል ሆኗል። ሶ ኦኬ ሁለት ነው ያለን፣ ናይን ሲ እና እኛው ግን ዜሮ ነው ያለው። ምንም የለው ቢኮዝ ኦልሬዲ ስፔስ ስለሞላበት ግን ዩ ሹድ ፋይንድ ኢት። አሁን ለዚህ ላይ ሴፍ አናደርገውም ችግር ስለሌለ እንቀጥል። ሶ ቼንጅ አረግን ጨረስን። ከዛ ሌሚ ጎ ቱ ማይ ጊት ሎግ። ሶ ጊት ሎግ ላይ እዚህ ጋር የመጀመሪያው ፊልድ ተናን ቫሊዩ ዜሮ አረግን። ከዛ በፊት ደግሞ ዊ ሃድ አወር ፈርስት ሶ አድ ዴታ ዲቪሲ። ሶ መመለስ የምንፈልገው ወደዚህ ነው። So what I'm going to do is የእንትኑን ሃሽ I'm going to copy it and then I'm going to say git check out this thing and then dvc check out. ፋይል ስፔስ ስላልነበረው ሴቭ ስላላደረገው ዲሊት አድርገቶታል። ግን ያ ላይክ ቼክ አውት ስላደረጉት ዩ ሹድ ብሪንግ ባክ ዘ ዴታ። ሶሪ አይ ቲንክ ስፔስ ስለሞላ ብዙ ነገር መጥፋት ስላለበት ነው። ግን ያ ዳትስ ቤዚካሊ ዘ ዌይ ቱ ዱ ኢት። ሶ ኢዝ ኢት ክሊር? ሜይ ቢ የተሻለ ቅድሙ or is not clear. Hello. Okay, maybe yaki inoral. Maybe if someone can share their screen and now slide myself challenge. Maybe space level problems that I get. ኦር ላይክ ሞክሩት እና አይ ቲንክ ዳስ ቤተር። በጣም ብዙ ሰዓት ነው የሚወስድ ነው። ሶ ዩ ካን ትራይ ኢት እንደ አስክ